ጤና ይስጥልኝ ውድ ቻናላችን ቤተሰቦች እንዴት ናችሁልን? ይህ ሊዮ ቴክ ኢንፎ ቲዩብ ነው። በዚህ ቻናላችን ላይ የተለያዩ ቴክኖሎጂ ነክ የሆኑ መረጃዎችን እናቀርብላችኋለን። እናንተም ቻናላችንን ሰብስክራይብ፣ ላይክ እና ሼር በማድረግ የቻናላችንን መረጃዎች በተለያየ ጊዜ እንዲደርሳችሁ ደግሞ የደወል ምልክቷን በመጫን ቻናላችንን እንድትከታተሉ በአክብሮት እንጠይቃችኋለን ማለት ነው። እሺ ተመልካቾቼ፣ ባለፈው ባቀረብኩላችሁ ቪዲዮ ላይ ግራመርሊ ስለሚባለው አፕሊኬሽን አይተናል። ይሄ አፕሊኬሽን ምንድነው የሚሰራው? የተለያዩ በኮምፒውተራችን ስንጽፍ እንግሊዘኛ ኤረሮችን የሚያጋጥመን ለምሳሌ ፓንክቹዌሽን ሊሆን ይችላል። የተለያዩ አረፍተ ነገሮችን ስንሰራ ስፔልንግ ኤረሮችን፣ የተለያዩ እንግሊዘኛ ስንጽፍ ብዙ ችግሮችን ያጋጥሙናልና እነዛን ችግሮችን በቀላሉ በዚህ አፕሊኬሽን ተጠቅመን እንዴት ማስተካከል እንደምንችል ላይ ነው። ይሄንን የሚያሳያችሁ በኮምፒውተራችን ላይ ያንን ግራመርሊ የሚባለውን አፕሊኬሽን በመጫን በኮምፒውተራችን ላይ እንዴት አድርገን የተለያዩ ወርድ ላይ ስንጽፍ ኢሜል ላይ ሊሆን ይችላል፣ አጠቃላይ ኮምፒውተራችን ላይ የምንጽፋቸው ቴክስቶችን እንዴት አድርጎ ራሱ አውቶማቲካሊ እንደሚያስተካክልልን ያየ ነው። ስለዚህ አብዛኞቻችሁ ደግሞ በስልካችን እንዴት አድርገን ነው ማስተካከል የምንችለው የሚል ጥያቄ ስላነሳችሁልኝ ዛሬ ማሳያችሁ ምንድነው እንዴት በቀላሉ በስልካችን ላይ ግራመርሊ የሚባለውን አፕሊኬሽን ጭነን በቀላሉ እንዴት አድርገን ማስተካከል እንደምንችል ቴክስት ስናደርግ ሊሆን ይችላል፣ ኢሜል ስንልክ፣ እንዲሁም ደግሞ የተለያዩ ብራውዘሮች ላይ ስንጠቀም እዛ ላይ ስንጽፍ የሚያጋጥሙ ኤረሮችን እንዴት በቀላሉ ማስተካከል እንደምንችል ነው ማሳያችሁ። ስለዚህ አብራችሁን ቆዩ። ስለዚህ በመጀመሪያ ምንድነው የምናደርገው? ግራመርሊ የሚለውን አፕሊኬሽን ወደ ስልካችን ላይ ዳውንሎድ እናደርጋለን ማለት ነው። ስለዚህ በቀላሉ ሁላችንም ፕሌይ ስቶር አለን ወይም ደግሞ አይፎን የምንጠቀም ደግሞ አፕ ስቶር ላይ እንገባና ፕሌይ ስቶር ላይ እንገባለን። ፕሌይ ስቶር ላይ ከገባን በኋላ ምን እናደርጋለን? ግራመርሊ ብለን ሰርች እናደርጋለን ማለት ነው። እንደምታዩት እዚህ ጋር ሰርች ያርኩበት አለ ግራመርሊ የሚለውን ይሄንን ክሊክ እናደርጋለን። ከዛም በኋላ እኔ ኦሬዲ ዳውንሎድ አድርጌ ኢንስቶል ስላደረኩት እዚህ ጋር እንደምታዩት ኦፕን ነው የሚልልኝ። ስለዚህ እናንተ ጋር ኢንስቶል ይላል። ኢንስቶል የሚለውን ትነኩትና ዳውንሎድ ታደርጉታላችሁ ማለት ነው። ከዛ ልክ ዳውንሎድ አድርጎ ከጨረሰላችሁ በኋላ ኦፕን እንለዋለን። እናንተ ወይም ደግሞ አፕሊኬሽኑን ትከፍቱታላችሁ። አሁን አፕሊኬሽኑን ከፍተዋለሁ። ከዛም በኋላ አፕሊኬሽኑን ተከፍተው አሁን የኔ ዲፎልት ያደረኩት ሌላ ኪቦርድ ስለሆነ ወደ ኪቦርዱን ወደ ግራመርሊ ቀየር እያለኝ ነው። ስለዚህ ግራመርሊ የሚለውን ትጫኑታላችሁ ማለት ነው። ከዛም በኋላ አሁን እንደምታዩት ላይት ላድርግልህ ወይስ ዳርክ ላድርግልህ ብሎ ነው እየጠየቀኝ ያለው። ስለዚህ ዳርክ ቲም አሪፍ ስለሆነ ዳርኩን ታደርጉታላችሁ። ኪቦርድ ቦርደር ነምበር ሮም ከፈለጋችሁ አክቲቭ ታደርጉታላችሁ። ከዛ ኮንቲኒው ዊዝ ዳርክ ሞድ ትሉታላችሁ። ስለዚህ አሁን ምን ይላል? ግራመርሊ ኪቦርድ ኢዝ ሬዲ ቱ ጎ ይላል። ስለዚህ ግራመርሊ ኪቦርድ ኦሬዲ ራን እያደረገ ነው በእናንተ ላይ ማለት ነው። ስለዚህ ደን ትሉታላችሁ። ከዛም በኋላ ምንድነው የምትፈልጉትን ሴቲንጉን ማስተካከል ትችላላችሁ። አሁን እዚህ ጋር ከመጀመራችሁ በፊት አሁን ለምሳሌ ኪቦርድ ከስተማይዜሽን ላይ አሁን እዚህ ጋር ያየነው አለ ብላክ እና ዳርኩና ላይቱን ለማድረግ ወይም ደግሞ ነምበር ሮ ደግሞ አሁን ይሄን አክቲቭ ስታደርጉት ይሄው እንደምታዩት ከላይ የቁጥር መጻፊያዎቹን ያመጣላችኋል። ስለዚህ አክቲቭ ታደርጉታላችሁ። ሌላም ደግሞ ኪቦርድ ሃይት አለ። የኪቦርዱን አንዳንዴ ሰፊና ትንሽ እንዲሆንላችሁ ከፈለጋችሁ እኔ በኖርማል ተዋዋለው። የተለያዩ እንትኖች ማለት እዚህ ጋር ደግሞ ቫይብሬት ኦን ኪ ፕረስ ይላል። ስትጫኑ ቫይብሬት እንዲያደርግላችሁ ከፈለጋችሁ ይሄን አክቲቭ ማድረግ ትችላላችሁ። ስትነኳቸው ደግሞ በተኑ ስትነኳቸውን ድምጽ እንዲያወጣ ካስፈለገ ይሄኛውን በተን አክቲቭ ማድረግ ትችላላችሁ። እዚህ ጋር አሁን ይሄ ካስተማይዜሽን ላይ ነው ያለው። ሌላው ደግሞ ግራመርሊ ሴቲንግ ላይ ደግሞ ገብተን ደግሞ ይሄው እንደምታዩት በዋናነት ይሄ አፕሊኬሽን የሚሰራልን እነዚህ ነገሮች ነው። ስልካችን ላይ ስንጽፍ ይሄ አፕሊኬሽን በዋናነት የሚሰራልን ምንድነው? ይሄንን ግራመርሊ ላይ ያለውን በዋናነት እነዚህን ችግሮች ያስተካክልልናል ማለት ነው። አሁን እዚህ ጋር መጀመሪያ ምንድነው አውቶ ኮሬክሽን ይላል። ስለዚህ ስፔስ ሲኖር ወይም ደግሞ የፓንክቹዌሽን ማርክ ስህተት ሲኖር ምን ያደርግልናል? አስተካክልልን ብለን ይሄን አክቲቭ እናደርገዋለን። አሁን ኢንአክቲቭ አድርገነዋል፣ አክቲቭ እናደርገዋለን ማለት ነው። አውቶ ካፒታላይዜሽን ይሄም እንደዚህ የመጀመሪያው ሌተር ካፒታል ሌተር ካልሆነ አውቶ ራሱ ካፒታል ያደርግልናል። ስዋይፕ ታይፕ የተለያዩ ፕሬዲክቲቭ ቴክስትም ከእናንተ ከመጽፉት ጋር
ተመሳሳይ ወርዶች እንዲያመጣላችሁ ሲኖኒም አለው። በቃ በዋናነት እነዚህ ስራዎች ያስተካክልልናል ማለት ነው። ያስተካክልልናል። ቋንቋው ደግሞ እዚህ ጋር እንደምታዩት አሜሪካን እንግሊዝ አለው፣ አውስትራሊያ፣ ብሪቴን፣ ካናዲያን የምትፈልጉትን የአሜሪካን እንግሊዝ ነው ብዙ ጊዜ ኢትዮጵያውያን የምንጠቀመው። ስለዚህ በዋናነት የነዚህን ያስተካክልልናል ማለት ነው። ይሄ ግራመርሊ ዲፎልት ማድረጋችን። ስለዚህ አሁን ምንድነው የምናየው? ቀጥታ ኦሬዲ አሁን ግራመርሊውን ዲፎልት ወይም ደግሞ የምጠቀምበት ግራመርሊ ኪቦርድ ስለሆነ ቀጥታ ምንድነው የምናደርገው? ወደ እንትናችን ገብተን ቴክስት ላይ ገብተን ወይም ደግሞ ሜሴጅ ላይ ገብተን እየጻፍን እንዴት እንደሚያስተካክልልን እናየዋለን ማለት ነው። ስለዚህ አብራችሁን ቆዩ። እሺ ተመልካቾቼ፣ ስለዚህ በቀጣይ ምንድነው የምናደርገው? አሁን አፕሊኬሽኑን ዳውንሎድ አድርገን ጭነናል እና ምን ነገሮች እንደሚሰራ አይተናል። ስለዚህ አሁን እንዴት አድርጎ የግራመር ኤረሮችን እንደሚያስተካክልልን ነው የምናየው። ስለዚህ አሁን ለምሳሌ እናንተ ቴክስት ለማድረግ ፈልጋችኋል ብለን አስዩም ብናደርግ፣ ስለዚህ ቀጥታ ወደ ሜሴጅ ቦክስ ላይ እንገባና ሜሴጅ ላይ ልግባና ኦሬዲ ያዘጋጀው ቴክስት አለ። ስለዚህ አሁን ይሄንን ቴክስት ጽፌለታለሁ። እናንተ ደግሞ በምትፈልጉት መንገድ የራሳችሁን ኢሜል ጽፋላችሁ ወይም ደግሞ ቴክስት ጽፉለታላችሁ። ይሄ ሳምፕል ቴክስት ነው እና ኤረሮች ያሉበት ቴክስት ነው። ስለዚህ ይሄንን ኤረሮችን እንዴት አድርጎ እንደሚያስተካክልልን ነው የምናየው። አሁን እቺኛ አክቲቬት አድርጌዋለሁ። ስለዚህ አሁን እየተጠቀምኩ ያለሁት ግራመርሊ ኪቦርድ ነው። ይሄው እዚህ ጋር እንደምታዩት። ስለዚህ እቺኛዋን አረንጓዴዋን እዚች ጋር ጂ የምትለዋን እሱን ክሊክ እናደርገዋለን። ስለዚህ አሁን ምንድነው ጻፉ እያለ ነው። አሁን ችግሮችን ምን ኤረር እንዳለብን ያመጣልናል ማለት ነው። አሁን ሎድ እያደረገልን ነው፣ ምክንያቱም በኢንተርኔት ስለሆነ የሚሰራው። ሎድ እስከሚያደርግልን ድረስ እኛ መጻፍ እንችላለን ማለት ነው። አሁን ብዙ ቴክስት ስለሆነ ያስገባውለት ብዙ ቴክስቶች ስለሆነ ያስገባውለት አሁን ኤረሮችን እስከሚያመጣልኝ ድረስ ጠብቀዋለሁ ማለት ነው። አሁን ለምሳሌ ይሄው አሁን እዚህ ጋር እንደምታዩት 5 ኤረሮች አሉት ማለት ነው እዚህ ቴክስት ላይ። ስለዚህ አሁን ስናየው እዚህ ጋር ዘ ቱሪዝም ማለት አለብህ ይላል። ይሄው እንደምታዩት ዘ ናውን ፍሬዝ ቱሪዝም ኢንደስትሪ ሲምስ ቱ ቢ ሚሲንግ ኤ ዲተርማይነር ቢፎር ኢት ይላል። ስለዚህ ዘ ዲተርማይነር የለውም ቱሪዝም የሚለው ወርድ። ስለዚህ ዘን አስገባልኝ እያለኝ ነው። ስለዚህ እንደምታዩት አሁን እዚህ ጋር ኤረር አለው። ከኤረሩን በላይ ደግሞ ማስገባት ያለብንን ምክንያት አብሮ ያሳየናል ማለት ነው እዚህ ጋር እንደምታዩት። ስለዚህ ይሄን ክሊክ ሳደርግለት ራሱ ዘ ብሎ ያስገባልኛል ማለት ነው። እዚህ ጋር ደግሞ ሌላ ደግሞ ዘ ኢንዱስትሪ ኮንሲደርድ ኦልሶ ቢ ኮንሲደርድ አስ የሚል አስገባበት ይለኛል። እኔ አስ አላረኩበትም ነበረ። ስለዚህ አሁን እዚህ ጋር ምን አስገባለት ይላል? ፕሪፖዚሽን አስገባለት። አስ የሚል ፕሪፖዚሽን አስገባለት እዚህ ስቴትመንት ላይ ያለኝ ነው። ስለዚህ እንደምታዩት እዚህ ጋር አስ አደረገበት ራሱ አውቶማቲካሊ ያስገባልኛል ማለት ነው። እዚህ ጋር ደግሞ እንደምታዩት ሌላ ስቴትመንት ላይ ደግሞ ዘ ኢንዱስትሪ could be also considered a valuable development vehicle for Ethiopia and can spur ኢኮኖሚክ ያልኩት እኔ ዘ ኢኮኖሚክ የሚል አርቲክል ወይም ደግሞ ዘ የለውም ዘን አስገባለት ይለኛል። ይሄው እንደምታዩት። ስለዚህ ክሊክ ሳደርግበት ራሱ እዚህ ጋር ዘ ያስገባልኛል ማለት ነው። እዚህ ጋር ደግሞ የስፔሲንግ ችግር ነው። ስለዚህ 2 ጊዜ ስፔሲንግ ተጠቅሟል፣ እሱን አስተካክልልኝ ነው የሚለው። ይሄን ክሊክ ስታደርጉት እዚህ ላይ ስፔሲንጉን ያስተካክልልኛል ማለት ነው። እዚህ ጋር ደግሞ የፉል ስቶፕ ችግር አለበት ይላል። ስለዚህ የፓንክቹዌሽን ችግር ነው። ስለዚህ ይሄኛውን ራሱን እዚህ ጋር የሚያመጣላችሁን ሰጀሽን ክሊክ ስታደርጉለት አስተካከለው ማለት ነው። ስለዚህ አሁን ምንድነው ኦሬዲ ያለብንን ችግሮች አስተካከለልን ማለት ነው። ሌላ ደግሞ የመጨረሻው ኤረር ምንድነው? ሞሮቨር የሚለው ላይ it appears that you have improperly spaced። እዚህ ጋርም ደግሞ የፓንክቹዌሽን ችግር ነው። ስለዚህ የስፔሲንግ ችግር አለበት። ስለዚህ ይሄንን ስትነካው ያስተካክልልሃል ማለት ነው። ስለዚህ አሁን ይሄንን ክሊክ ሳደርግበት ይሄው እንደምታዩት አስተካክለልኝ ማለት ነው። አሁን እዚህ ጋር 5 በላይ ኤረሮችን አስተካክለናል ማለት ነው። ስለዚህ አሁን ቀጥታ ምንድነው ሙሉ ሲያስተካክልን ከጨረሰ በኋላ ይቺ ሎድ እናደርጋታለን። ስለዚህ አሁን እስካሁን ያሉትን ስቴትመንቶች አስተካክሎልኛል ማለት ነው። አስተካክሎልኛል ራሱ አውቶማቲካሊ አስተካክሎልኛል ማለት ነው። ስለዚህ በዚህ መንገድ ቴክስት ስንጽፍ ተመሳሳይም ደግሞ ኢሜይልም ስናደርግ የምንፈልገውን ስቴትመንት ስልካችን ላይ ከዳውንሎድ አድርገን አክቲቬት ካደረግነው በኋላ ግራመር ለሚባል አፕሊኬሽን በዚህ መንገድ ያስተካክልልናል ማለት ነው። ስለዚህ አሁን
ይሄንን ስቴትመንት በዚህ መንገድ አስተካከለልን እዚህ ጋር ደግሞ ሴቲንጉ ነው ቀጥታ ዘው ኪቦርድ ላይ ሆናችሁ ቅድም ያየናቸውን ሴቲንጎች ማስተካከል እንችላለን ማለት ነው ፊድባክ መስጠት ከፈለጋችሁ የተለያዩ ስለ ግራመር ላይ አፕሊኬሽኑ የተለያዩ መረጃዎችን ማግኘት ትችላላችሁ ሌላ ደግሞ እዚህ ጋር አካውንት ማስገባት ትችላላችሁ ጀስት ከኮምፒውተራችሁ ጋር ሲንክሮናይዝ አድርጎ ለመጠቀም አካውንት ታስገቡለትና ኢሜል አድሬሳችሁን በኮምፒውተራችሁም በስልካችሁም ላይ አብራችሁ መጠቀም ትችላላችሁ ካልሆነም ደግሞ ክፍቱንም ብታረጉት ኦሬዲ ሲስተሙን መጠቀም ትችላላችሁ ማለት ነው ስለዚህ በዚህ መንገድ ግራመር ላይ አፕሊኬሽኑን መጠቀም እንችላለን ማለት ነው ሌላ ቲፕ ደግሞ ምንድነው አሁን ለምሳሌ ብዙዎቻችን አማርኛ ኪቦርድ እንጠቀማለን አይደል ስለዚህ አማርኛ ኪቦርድ ስለምንጠቀም እንደምታዩት ግራመርሊ ላይ አማርኛ ኪቦርድ የለውም ቀጥታ እንግሊዘኛ ኪቦርድ ብቻ ነው ያለው ማለት ነው ስለዚህ ወደ አማርኛ መጠቀም ስንፈልግ በቀላሉ ምንድነው ሴቲንጉ ላይ እንገባና አሁን እዚህ ጋር እንደምታዩትም ሌላ ኢረር አምጥቶልኛል ስለዚህ ይሄኛውን ክሊክ አድርጌ አስተካክለዋለሁ ማለት ነው ስፔሲንግ ኢረር ነው ስለዚህ ስፔሲንግ ኢረሩን እንደዚህ አድርጌ አስተካክለዋለሁ ማለት ነው ስለዚህ ምንድነው አማርኛ ኪቦርድ ስንጠቀም አማርኛ ኪቦርድ መጠቀም ስንፈልግ በቀላሉ ግራመርሊውን ለመቀየር ምን እናደርጋለን ሴቲንግ ላይ እንገባለን ሴቲንግ ላይ እንገባና ሴቲንግ ላይ ገብተን ምኑ ጋር እንሄዳለን ሴቲንግ ላይ ገብተን እዚህ ጋር እንደምታዩት ጀነራል ማኔጅመንት የሚል ጀነራል ማኔጅመንት ላንጉዌጅ ኤንድ ኪቦርድ ይላል እሱ ክሊክ ታደርጉታላችሁ ከዛም በኋላ እዚህ ጋር ምን የሚላል ኪቦርድ ሊስት ኤንድ ዲፎልት የሚላል ስለዚህ ይሄኛውን ክሊክ አድርገን አሁን ዲፎልት ኪቦርዳችን ምንድነው ግራመርሊ ነው ስለዚህ አሁን አማርኛ መጠቀም ስንፈልግ ይሄንን ቀጥታ ወደ ግዕዝ የሚለው ይኖራቸዋል ግዕዝ የሚለው እናደርገዋለን ስለዚህ አሁን ወደ ግዕዝ ቀየረልኝ ማለት ነው ስለዚህ እንግሊዘኛም አማርኛም ጎን ለጎን መጻፍ እችላለሁ ማለት ነው ስለዚህ በቀላሉ አትቸገሩ አሁን ለምሳሌ እንግሊዘኛ ነው የጻፋችሁ አማርኛ ነው እዚህ ጋር ስለዚህ አሁን ኪቦርዱን ቀየርኩት ማለት ነው እንደምታዩት ይሄው የአማርኛውን ኪቦርድ አመጣልኝ ስለዚህ እንግሊዘኛ ደግሞ ስንጽፍ አሁን ብዙ ጊዜ የምንጠቀምበት ኢሜል ሳደርግ በእንግሊዘኛ ኢሜል ስትጽፉ የሥራ ማስታወቂያ ወጥቶ ደግሞ ሪዝዩሜውም ደግሞ ሲቪ ስትጽፉ በአብዛኛው ይሄ አፕሊኬሽን ያገለግላችኋል ማለት ነው ስለዚህ በዚህ መንገድ መጠቀም ትችላላችሁ ማለት ነው እና መረጃውን እንደተጠቀማችሁ ተስፋ አደርጋለሁ ቻናላችንን ሰብስክራይብ ላይክ እና ሼር በማድረግ የቻናላችን ቤተሰብ እንድትሆኑ እንጠይቃለን እንዲሁም ደግሞ የደወል ምልክቷን በመጫን በየጊዜው የመለቃቸውን ቴክኖሎጂ ነክ የሆኑ መረጃዎችን ማግኘት ትችላላችሁ ማለት ነው እናመሰግናለን Thank you.